كلاسيوتات سبورتيفا يوان غامبر يلممد ماكل عند سو بكأني جو تلك الدوسيزو يمتال يسو كتوسن وعمتات بفيت تجواجين برنو أهونغن يبارسلونا بيبودن وان ناسلتاين هونو سراجم روال بيان داندو نغرو چلاي زرزر قدعوچن يتنتنال يمهاتكات يمكلاكل عندهم يشيق قروش بالمويةوچن كوچو لأورال لاميسيا يغر قواس عندو تلك غزة بركتنو بس بين غر قواسوست لاميسيا يامتاو تسعونو عندهم كالال ميبالا دلم يزيفري يونو يسو يعلمن غر قواس عندما يمرا يووكوت بتعطي ميكوترو سووچ ناچو كالاق غاننو سوستي هونالو يكترو كلبو بارسلونا ياسلتنو يوان كرايفنا السو راسو بيب غارديولا زاري لاوراچو يمفلقو سلا بيب غارديولا نو غارديولا يعلمن غر قواس اسكو ديانيو يلووتا تلك امرو يالو اسلتاينو غارديولا هوليم تمارينو غارديولا اووكوت بلو يمي كوفاسو نغر يلوم اني سلا اووكوت نغر عالجنكم يمن جنكو سلا لاووكنو نغر مهون عالبت يينن حسابيو سدو كاسلطانيو كفطاريو يوان كرايف نو يوان كرايف سلا غارديولا سياورا ابزانياون نغروچو زبرقرق يالو ادلو شكف يالو يتلقموا حسابوچ ناچو ابزانياون گزي اسلطانيوچ ويم دگمو سوبوچ سلا سو سياورو زبرقرق يالو حسابوچين يانسالو يوان كرايف گن بغارديولا لاي يميانسو حساب يهنن ايمسلم چاپي فيريرا ميبال ي يوان كرايف يا اسلطاي بودن ابال بملململا وقت تچواچوچين بلاميسيا اندي ململ ادل ساتو يهنن ادل يساتو يوان كرايف نبره كرايف تجواجوشن اندي ململ ادلي ستو چاپي فيرر اغن عند سو زلل يه يزللو سو اهون يه عالمن اگر قواس اسكو ديانيو يلووتو پيب غارديو لانه برا ريپورتون يوان كرايف تقبلونا ايو اسو يتبقو عند سم قولوال غارديو لا چاپي فيرر انترو لمدنو غارديو لان يال مردكو بلو تأييكو چاپي فيريرا بزوم غراساي غابا اندي بلو ملا سلت ايه كواس تجواش ديونا اي چلم من عالبات چارلي چاپيني لتكا اي چلا لالو غارديولان يغلس ابت منگد يمنگزي امي كوميدي بالمو ايهونون يچارلي چاپيني اگروچ بما مساسل نبرا او بوقتو غارديولا چارلي چاپيني مسلال እጅግ በጣም ቀጭን ነው አጭርም ነው ለመከላከል የሚመች አይደለም ሪፖርቱ የመጀመሪያው ጽሑፍ የሚለው ለመከላከል ምቹ የሆነ ተጫዋች አይደለም ይላል ክራይፍ ይህንን ሪፖርት ከሰማ በኋላ ቻፒ ፌረራን እንዲህ ሲል ጠይቀው አንድ ጥያቄ አለኝ እምንከላከለው ምንድነው አለው ቻፒ ፌረራ እምንከላከለውማ ሰዎች መተውኛ እንዳያጠቁን ስለዚህ ከነሱ የተሻል ወይም ደግሞ ከነሱ እኩል ተመጣጣኝ የሆነ ያካል ብቃት ሊኖርን ይገባል ይሄ አሁን የምንመርጠው ተጫዋች እንዴት በዚህ ሰውነቱ ሊከላከል ይችላል አለው ዮሐን ክራይፍ ትኩር ብሎ ካየው በኋላ ለቻፒ ፌረራ እንዳለው እኔ የምከላከለው ስፖቱን ወይም ደግሞ ቦታውን እንጂ ጣሪያና ግድግዳውን አይደለም ስለዚህ ከዚህ ሰዓት ጀምሮ በሱ መከላከል የምፈልገውን ቦታ ቀላሉን አማራጭ መከላከል ብቻ ይሆናል ቀላሉ አማራጭ እሱ ያለበት ቦታ ላይ ሆኖ መከላከልን እንዲሰራ ማድረግ ነው ስለዚህ ዲፌንዲንግ ዘ ስፖት በሚለው የጨዋታ ሐሳብ ይሄንን ተጫዋችን ቀርጸዋለን ለተከላካይ መስመር ተጫዋቾች ሽፋን እንዲሆን ሳይሆን ወደ ተከላካይ መስመር ተጫዋቾች የሚመጣውን እንቅስቃሴ መቆጣጠርና በቀላል ፓሶች የተለያዩ ትሪያንግሎችን ያሳደገ ወደ ተጋጣሚ ሜዳ ክፍል በሽግግር እንዲሄድ የሚያደርጉ ስልጠናዎች ይሰጣታል
ሰውነቱ ብዙም ሊያስቸግረን አይችልም። ስኪሉ ላይ የተሻለ እንዲሆን ማድረግ ነው። ያ ደግሞ ተፈጥሯዊ ነገር እንዳለው አይቻለሁ። እንድትመርጠው ጥያቄ ያቀረብኩትና እድሉን የሰጠው እንደምትመርጠው እርግጠኛ ስለነበርኩ ነው። ነገር ግን አንተም ያልመረጥክበት ምክንያት ትክክል አይደለም። ስለዚህ የተሻለውን ጋርዲዮላ ምን ፈጥረው ከዚህ በኋላ ነው አብረን እንሰራዋለን አለው። ጋርዲዮላ በዚህ መንገድ በዮሐን ክራይፍ ተዋወቀ። ጋርዲዮላ ወደ ባርሴሎና ዋና ቡድን ወዲያውኑ ካደገ በኋላ በ1993-94-95 የውድድር ዓመት በዮሐን ክራይፍ የተገነባው የባርሴሎና ቡድን ዋነኛው ሰው ሆነ። አምበል፣ የቡድን መሪ፣ አንከር ሆኖ ቀጭኑ ጋርዲዮላ በዓለማችን ምርጡ የተከላካይ አማካይ ተጫዋች ሆኖ እንቅስቃሴውን ለብዙዎች አሳየ። ብዙዎች የሚገረሙት ያ ቀጭኑ ተጫዋች እንዴት ከባዱን ሥራ ይሰራል ነው። በሱ ዘመን እነ ዱንጋ በሚጫወቱበት የጨዋታ ክፍል በጣም ቀጭኑና 70 ኪሎ ማይሞላው ጋርዲዮላ የተሻለ ፐርፎርም አደረገ። በተጫዋችነት ዘመኑ የገነባው የጨዋታ ሐሳብ በአሰልጣኝነት ዘመኑ አድጎ ያባቱ የዮሐን ክራይፍ የእግር ኳስ ሐሳብ የበለጠ ትልቅና ሙሉ አሰልጣኝ አደረገው። 28 የውድድር ዘመን የባርሴሎና አሰልጣኝ በሆነበት ጊዜ ጋርዲዮላ አንድ ሌላ ከባድ ውሳኔ ወሰነ። እሱ በተመረጠበት መንገድ የተመረጠበትን ሂደት እንደገና ደገመው። ጋርዲዮላ ሰርጆ በስኩዌትን አመጣውና ብዙዎች ሳያውቁት የዓለማችን እግር ኳስ ቀመር ውስጥ እንዲገባ አደረገ። ብዙዎች ቀጭን ብዙም አቅም የሌለው የአማካኝ ተጫዋች እንዴት የዚህ ቡድን ፎካል ፖይንት ወይም ደግሞ ወሳኙ የጨዋታ ዲፓርትመንት ሊሆን ቻለ ብለው እንዲከራከሩ ድል ሰጠ። አዎ፣ ጋርዲዮላ ከዮሐን ክራይፍ የወሰደው ሐሳብ በእግር ኳስ የተለየ እይታ ውስጥ እንዲገባ አድርጎታል። ጋርዲዮላ ማይክል አርቴታን የሚያውቀው በላሜሲያ ውስጥ ነው። ላሜሲያ ውስጥ በነበሩበት ሰዓት ገና እየመጣ የነበረውና ወደ ትልቅ ተጫዋችነት ለመምጣት ሁለት እግሮቹ ያልጠነከሩትን አርቴታን አወቀው። አርቴታ ወደ ስኮትላንድ ከመሄዱ በፊት ባርሴሎና ውስጥ ከጋርዲዮላ ጋር ተገናኝቷል። ዣቪም ያኔ ገና ልጅ ነበረ። ነገር ግን የሚያመሳስላቸው አንድ ነገር አለ። አማዞን ፕራይም ጋር በነበራቸው ቃለ መጠይቅ ጋርዲዮላ ስለ አርቴታ ሲጠየቅ የሚናገረው ነገር ይህንን የሚመስል ነው። ጋዜጠኛው እንዲህ ይላል፣ በመካከላችሁ ያለውን የሥራ ግንኙነት በተመለከተ በአንድ ቃል ግለጸው ብለህ ምን ትለዋለህ? መከባበር። ይህንን ይናገራል ጋርዲዮላ። ወደ አርቴታ ከሄደ በኋላ አንተስ ይለዋል። አርቴታም ደግሞ ጓደኝነት ይለዋል። በጓደኝነትና በመከባበር ውስጥ ሁለቱ አሰልጣኞች መቀባበል ላይ ናቸው። እውቀት ይቀባበላሉ። የተሻለ የመረዳት የጨዋታ ንባብ፣ ነገ የተሻለ አሰልጣኝ ሆኖ ስለመምጣት ያስባሉ። በአንድ ወቅት አርቴታ የማንቸስተር ሲቲ አሰልጣኝ በነበረበት ሰዓት ጋርዲዮላ እንዲህ አለው፣ ነገ አርሰናል እንዴት እንደሚያጠቃ፣ አርሰናል እንዴት እንደሚከላከል፣ አርሰናል እንዴት ጨዋታ መስርቶ ለመጫወት እንደሚያስብ ሪፖርት ፈልጋለሁ አለው። አርቴታ በማግስቱ ሲመጣ ሰነዱን ለጋርዲዮላ ሰጠው። ቅልብጭ ያለ ሪፖርት ነበረ። አርሰናል የሚከላከልበት የሚያጠቃበትና መስርቶ የሚወጣበትን መንገድ የሚያሳይ ነው። እንዲህ ሲል መለሰለት፣ አርሰናልን በሚገባ እንደምትከታተለው አውቃለሁ። አርሰናልን በተመለከተ ሪፖርት እንድትሰራ የፈለግኩት ስለ አርሰናል በቂ መረጃ ስላለ ነው። አንድ ጥያቄ ጠይቃለሁ፣ ይህንን በትክክል ትመልስልኛለህ አለው። ጋርዲዮላ እንዲህ አለው፣ አርሰናልን ከልብ ትወደዋለህ ወይስ አትወደውም? አርቴታ ብዙም አልቆየም፣ እወደዋለሁ አለው። አርቴታ ለአርሰናል እጅግ በጣም ከፍተኛ ፍቅር አለው። ታዲያ ይህንን ጋርዲዮላ ያውቀዋል። በተለይም ደግሞ ተቃራኒ ሆኖ በሚጫወቱበት ሰዓት አርሰናል ላይ ጎል ከተቆጠረ ተነስቶ አይጨፍርም። ይሄ የአርቴታ ባህሪ ነው። በመካከላቸው ያለው ፍቅርና መከባበር እጅግ በጣም ከፍ ያለ ነው፣ ጣራ የነካ። ታዲያ አርሰናል አርቴታን ለመቅጠር ፍላጎት ባሳየበት ሰዓት ወዲያውኑ እሺ እንዲል በሩን ያመቻቸው ጋርዲዮላ ነበረ።
አሁን የምትወደውን ቡድን የምታሰለጥንበት እድል አግኝታል። ይህንን ቡድን እንድታሰለጥን የተሰጠህን እድል ተጠቀምበት አለው። እጅግ በጣም የሚያስገርመው ነገር አጠገቡ ሆኖ የተሻለ እውቀት የሚሰጠውና በቡድን ግንባታ ውስጥ ከፍተኛ አስተዋጽኦ የሚያደርገውን አርቴታን ተቃራኒ ሆኖ ተቀናቃኝ ሆኖ እንዲያሰለጥን በራመቻቸለት። ይሄ ጋርዲዮላ ባህሪ ነው። ጋርዲዮላ ጠላቶችን የሚፈጥር ፈጣሪ ነው ማለት ይቻላል። ይህ ግን በእግር ኳስ የሚቆም ካልቸር ስላልሆነ ይህንን ባህል ጋርዲዮላ ማቋረጥ አይፈልግም። በአንድ ወቅት ከአማዞን ፕራይም ጋር ባደረገው ቆይታ ስለዚህ ሲጠየቅ እንዲህ ብሏል። የትኛውም ሰው የራሱ ወይ አለው ያን መንገድ እኔ ስለከለከልኩ አያቆመው። አርቴታ አርሰናልን ከልቡ ይወዳል። የመጣለትን እድል ለምን አቆመዋለሁ? ያን እድል ይጠቀምበት። የተሻለ ሲሆን እኔም ከሱ የተሻለ ሐሳብ ወስዳለሁ ነበር ያለው። የሁለቱ አሰልጣኞች መከባበርና በመካከላቸው ያለው የሥራ ዲሲፕሊን ለብዙ አሰልጣኞች ምልክትም ይሆን ነው። አርቴታ ማንቸስተር ሲቲን ተቃራኒ ሆኖ በገጠመበት ጨዋታ የተሻለ የጨዋታ ብልጫና ቁጥጥር ያለፉት 12 ወራት ወስዷል። እሁድ የሚደረገው የነገ ጨዋታም እንዲሁ እጅግ በጣም ከፍተኛ የሆነ አይን ውስጥ ወድቋል። በመከላከል በማጥቃትና እንዲሁም ኳስን ፕሮሰስ አድርጎ በመጫወት የአርቴታ ቡድን የተሻለ የሆነ ነው። ማንቸስተር ሲቲ የአየር ላይ ኳሶች ብልጫ እየተወሰዱበት ይገኛሉ። ኤርሊንግ ብራውት ሃላንድ ዝም ያሉ የኮሚኒቲ ሺልዱ አይነት የጨዋታ ቀናቶችን ማሳለፍ የለበትም። ነገ የተሻለ መንቀሳቀስ ይኖርበታል። ይህ እንዳይሆን ግን አምና የገጠመውን ሮቦ ሁሊንግን አይደለም ያገኘው። አምና ማንቸስተር ሲቲ አርሰናልን ባሸነፈበት ወሳኙ የፕሪሚየር ሊጉ ጨዋታ የመሃል ተከላካዩ ዊሊያም ሳሊባ በጉዳት ምክንያት አልነበረም። ነገ በሚኖረው ጨዋታ ግን ዊሊያም ሳሊባ ቋሚ ሆኖ ይሰለፋል። በፕሪሚየር ሊጉ ብቻ ሳይሆን አሁን በዓለም ላይ የአንድ ለአንድ የመከላከል ጥብቅ የሆነ ዲሲፕሊን ውስጥ ካሉ ተከላካዮች መካከል አንዱ ዊሊያም ሳሊባ ነው። ቁጥሮቹ እጅግ አስገራሚ ናቸው። በፕሪሚየር ሊጉ ከፍተኛውን ቁጥር ኢንተርሴፕሽን የፈጸመ የተከላካይ መስመር ተጫዋች ነው ዊሊያም ሳሊባ። 55 ጨዋታዎችን አድርጎ በአርሰናል ቡድን ውስጥ 40 ኢንተርሴፕሽኖች አድርጓል። ይህ የመሃል ተከላካይ ሆኖ በእንግሊዝ ፕሪሚየር ሊግ ውስጥ ሶስተኛው ምርጡ ኢንተርሴፕሽን አድራጊ ያደርገዋል። ክሊራንሶቹም 137 የሚደርሱ ናቸው። የአየር ላይ 73 አደገኛ ኳሶችን አጽድቷል። ሪከቨሪዎቹ ወይም ደግሞ ያገገመባቸው ቁጥሮች 360 ናቸው። የእርስ በርስ ግንኙነቶቹ ወይም ደግሞ ዲዌሎችን ያሸነፈበት 205 ቁጥሮች አሉት። ሰክሰስፉል የሆኑ ድሪብሎችን አድርጎ ለማለፍ 11 ጊዜ የተቃራኒ ቡድን ተጫዋቾችን ጥሏቸው ሄዷል። የአየር ላይ 109 ኳሶችን አሸንፏል። ስለዚህ ሃላንድ ይህንን ተጫዋች ማሸነፍ ይጠበቅበታል። አምና ሮቢ ሆልዲንግን ነበር የገጠመው። ሆልዲንግ በሊጉ በጣም ደካማው የተከላካይ መስመር ተጫዋች ነው። ብዙ ነገሮች ይጎሉታል። የጨዋታ ቀን ፐርፎርማንስ፣ በራስ መተማመን፣ የአንድ ለአንድ ግንኙነቶችን ማሸነፍ። ይህን ሁሉ ድክመት ይዞ ያሳለፍነው የውድድር ዓመት እንደ ተርብ ይበር የነበረውን ኤርሊንግ ብራውት ሃላንድን ነበር የገጠመው። ማሸነፍ ሳይችል ቀርቷል። ተሸንፏል። ዘንድሮ ግን የሚገጥመው ጠንካራውን ዊሊያም ሳሊባን ነው። አርቴታ ወደ እንግሊዝ እግር ኳስ ወደ አሰልጣኝነት በመጣበት ሰዓት ከተጀመሩ ሥራዎች መካከል አሁን አማዞን ፕራይም ተግባራዊ እያደረገው የሚገኘው ድብቅ የመልበሻ ቤት ካሜራዎች ናቸው። እነዚህ ካሜራዎች በርካታ የአሰልጣኞችን ያልተጠበቁ የውስጥ ሥራዎች በግልጽ ያሳያሉ። በማንቸስተር ሲቲ ጋርዲዮላ እንዴት መልበሻ ክፍል ውስጥ ተጫዋቾቹን እንደሚያነቃቃ ያሳያል። ይህ አርቴታ ወደ ሲቲ ከሄደ በኋላ ያመጣው አንዱ ለውጥ ነበረ። ከዛ በፊት የነበረ ሥራ ቢሆንም አርቴታ ከመጣ በኋላ ግን አድጓል። የአርቴታ ሲነርጂም እንዲሁ ወደ አርሰናል ከመጣ በኋላ አድጓል። በተለይም ደግሞ የሚያስተምርበት መንገድ ከጋርዲዮላ የተወሰዱ ሐሳቦች እንዳሉ ሆነው በራሱ የጨዋታ ቀመርም ውስጥ ይቆያል። በአንድ ወቅት አርሰናል 2-0 በሆነ ውጤት እየተመራ የነበረበት ጨዋታ ላይ ለተጫዋቾች ያስተላለፈው መልእክት ለዚህ አንዱ ማሳያ ነው። ሁላችሁም
አንድ ነገር ልንገራችሁ። ቶማስ ኤዲሰን መብራቱን ግን ብቻውን ቢይዘውና ያለ ገመድ ቢያስቀምጠው ለሌሎች ሰዎች መብራት አይችልም። ስለዚህ እናንተ የራሳችሁ ስኪል አላችሁ። ስኪሉን ግን ወደ ሌሎች አጋቡት፣ ወደ ሌሎች እንዲተላለፍ አድርጉት፣ ገመድ ቀጥሉበት። እናም መብራቱን በጋራ እናብራው ነበር ያላቸው። ይህንን ሐሳብ ጋርዲዮላም ተግባራዊ ያደርገው ነበር። ሁለቱም የሚያመሳስላቸው ነገር ይዘው ነው ነገ በሚያደርጉት ጨዋታ ላይ የሚገናኙት። በተለይም ደግሞ ሲዝን ከሚወስኑና ሲዝንን ከሚገልጹ ወሳኝ ጨዋታዎች መካከል አንዱ የአርሰናልና የማንቸስተር ሲቲ ጨዋታ ነው። ምሽት የሚደረገው ጨዋታ ሁለቱ የሚዋደዱ የሚፋቀሩና የሚከባበሩ አሰልጣኞች የሚያደርጉት ፍልሚያ ነው። ክራይፍ ጋርዲዮላን ፈጠረ፣ ጋርዲዮላ አርቴታን። እኔ እሱ እዚህ ደረጃ ላይ በመድረሱ ደስተኛ ነኝ። የተሻለና ትልቅ አሰልጣኝ እንደሚሆን አምናለሁ። በተለይም ደግሞ የንባብ ባህሉ ያስደንቀኛል። እኔ ጋር በነበረበት ሰዓት ብዙ ነገር ከሱ ተምሬያለሁ። ይህ ደግሞ የተሻለ ትልቅ አሰልጣኝ እንደሚሆን ማሳያ ነው ይላል ጋርዲዮላ። አሰልጣኝ እንዲሆን የፈጠረውን ባላንጣውን ግን ነገ የሚገጥመው ይሆናል። የምሽቱ ጨዋታ በብዙ መንገድ የሚጠበቅ ነው። ተማሪው ከአስተማሪው ጋር የሚያደርጉት ከባድ ፍልሚያ ይከናወናል። መልካም የጨዋታ ጊዜ ይሁንላችሁ። መኳንንት በርሄ ነበርኩኝ።